ኮቪድ 19 ለመከላከል ሰፊ ጥረት የተደረገ ቢሆንም እንዳጠቃላይ በበቂ ሁኔታ ይህን ወረርሽኝ ልንከላከል የምንችልበት ስራ ከመስራት አቋያ ግን መሰረታዊ ችግር ያለበት ነው። አዋጁ ከመስከበር ሲደመር ኮቪድ 19 ከመከላከል አቋያ አንድ እንደ ትልቅ እንትን የሚወሰድ የመጀመሪያው የኮቪድ 19 መከላከል ግብረ ኃይል ጥንካሬ ስንወስድ ከዚህ ግብረ ኃይል አቋያ ክልከላው ከመጣሉ በፊትም ይሁን ክልከላው እንደተጣለ አካባቢ ስራዎችን በትኩረት እየገመገመ ለመምራት ሞክሯል። ለአመራሩና ለጸጥታ ኃይሉ በቅንጅት እንዲሰራ ማቅጣጫ ያስቀመጠ ከፍተኛ ለውጥ የመጣበት ሁኔታ ነበረው። አመራሩ ሲደመር የጸጥታ ኃይሉ በጋራ ሆኖ ከተሽከርካሪ ጋር ከሌሎች እንቅስቃሴዎች ጋር ሽሻ ቤቶችን ፑል ቤቶችን ከማዘጋት ጋር ከፍተኛ ለውጥ የመጣበት ሁኔታ እንደነበረ ማስተዋል እንችላለን። ይሄ በጥንካሬ የሚወሰድ ነው። በጠቅላላ አመራሩ አማካኝነት ሰፊ የህዝብ ግንኙነት እንዲሰራ ቀበሌዎች ድረስ እንዲወርድ ህብረተሰቡ ስለበሽታው ምንነት እንዲያውቅ በስፋት እንዲሰራ እየገመገመ አቅጣጫ እየሰጠ ሲመራ የነበረበት ሁኔታ የሚበረታታ ነው ብሎ መውሰድ ይቻላል። ከዚህ ጋር ተያይዞ ቴክኒክ ኮሚቴውን በየደረጃው የተጣለበትን ኃላፊነት በመወጣት ደረጃ ይበል የሚያስብል ነው የነበረው። በቀበሌ ደረጃ ወረዳ ላይ የተቋቋመው ግብረ ኃይል እንዲቋቋም በማድረግ በኩልም እስከ ውስንነቱ ጠንካራ ጎን ነበረው። የገቢ ማሰባሰብ ግብረ ኃይል እንዲቋቋምና በተቻለ መጠን ገቢ በወቅቱ እንዲሰበሰብ ይደረግ የነበረው ድጋፍ ጥሩ ነው። ከገቢ አሰባሰባችን አኳያ የነበረው ክፍተት እንዳለ ሆኖ ይህንንም በሰዓቱ ከየትኛውም አቅጣጫም ሳይወርድ ጭምር የእኛ ወረዳ በፍጥነት ገብቶ የራሱን ውሳኔ ወስኖ ወደ መሰብሰብ የገባንበት ሁኔታ ስለነበር ይሄ የወረዳ ግብረ ኃይል የጋራ ስራ ስለነበር በተሻለ ነገር የሚወሰድ ነው። ከዚህ አኳያ ተቋማት የኮቪድ 19 ሊከላከሉ የሚችሉበትን አሰራር እንዲያስቀምጡ በየተቋማቱ የእጅ መታጠቢያ ውሃና ሳሙና እየተዘጋጀ ባለጉዳይም እዛው የሚሰራ ሰራተኛም የእጅ መታጠብ ስራ እየሰራ እንዲገባና መከላከልን የበለጠ ውጤታማ እንዲሆን ከማድረግ አኳያ በደንብ ትኩረት ተሰጥቶ እየተዞረ እየተፈተሸም ጭምር ግብረ ኃይል እየፈተሸም ጭምር ስራ ሲሰራበት የነበረበት ሁኔታ ነው ያለ። በዚህም ይህን በማድረጋችን ህብረተሰቡ አካባቢ ለኮቪድ 19 ከፍተኛ ትኩረት እንዲሰጥ በስጋት እንዲመለከተውና ራሱን እንዲጠብቅ ከፍተኛ አስተዋጽኦ ያበረከተበት ሁኔታ እንዳለ ማስተዋል እንችላለን። ሌላው በውስንነት ደረጃ ስናየው ወረርሽኙ በይፋ እንደተነገረ አካባቢ ይሄ ግብረ ኃይል እንደተቋቋመ ይሰራ በነበረበት አግባብ አሁን እየሰራ አይደለም። የመገምገም ችግሮች አሉ። የታዩ ክፍተቶችን ተከታትሎ በግምገማ በማረምና አቅጣጫ እያስቀመጡ ውጤት ያመጣ የሚችል ስራ እንዲሰራ በማድረግ በኩልም ከፍተኛ ውስንነት የነበረበት ነው። የህብረተሰብ ግንዛቤ ፈጠራ ስራ ከሰራ ኮቪድ 19 ከመከላከል አኳያ የተቀመጡ ክልከላዎችንም መደረግ ያለባቸውን ሌሎች እንቅስቃሴዎችንም ህብረተሰቡ እያደረገ አይደለም ብለን እንገመግማለን። ስለዚህ የግንዛቤ ፈጠራ ስራችን የመናገርና የመስማት ካልሆነ በስተቀር መሬት ላይ ወደ ተግባር አውርዶ ውጤት ያመጣ በሚያስችል መንገድ ግንዛቤ በመፍጠር በኩል መሰረታዊ ችግር ነበረብን ማለት ነው። ኮቪድ 19ን ለመከላከል ግንባር ቀደም ኃላፊነት የተጣለበት አመራር እሱ በሚመራው መስሪያ ቤት ውስጥ ግን ይሄ ሲፈጸም አታይ መቆጣጠር የምንችለውን ባለሙያና ተቋማችንን በዚያ ደረጃ ሪፎርም ማድረግ ካልቻለ ህብረተሰቡ ውስጥ ሂደን የምንናገረው ሰራ ነው የምንለው ተረት ተረት ነው የሚሆን ማለት ነው። አስተማሪ ሞዴል የስልጠና ማዕከልም ስለሆኑ በደንብ ትኩረት ሰጠን መስራት አለብን። ኮሮናን ወደ ሀገራችን ከገባ ጊዜ ጀምሮ መጀመሪያውኑ ግብረ ኃይሎቹ በተቋቋመበት ጊዜ ጅማሮች ጥሩ ነበሩ። ግንዛቤ ፈጠራችን ያልሰማ ሰው የለም። በማሰማት በኩል ሰፊ ስራ ሰርተናል። ከውስጡ እንዲሰርጸውና እንዲተገብረው በማድረግ በኩል ግን የሚቀሩ ነገሮች አሉ። እሱ ዘ መንገድ ማድረግ ያለችን ነው። ይህን የግንዛቤ ስራ ከመተግበር አኳያ ተቋማት አካባቢ የተማረው ኃይል ተመሳሳይ የሆነ ችግር አለ። የእጅ መታጠቢያ ሳህን፣ ሳሙና የማስቀመጥ ልምዶች ጅማሮች ነበሩ። አሁን ግን ሙሉ በሙሉ ተቋርጧል። ስለዚህ በጣም ፈታኝ የሚሆነው የተማረው ካልተገነዘበው፣ የተማረው ካልተገበረው እኛ ያልተማሩ እናትና አባቶች እንዴት ልናስተምራቸው እንችላለን የሚለውን ስንመለከት ጋፎች አሉበት። የእኛ የግንዛቤ ፈጠራ ስራ እኔ ተግዳሮት ገጥሞታል የሚልነታለኝ። የመጀመሪያው ተግዳሮት ማስክ ለመልበስ የባህል ተግዳሮት ገጥሞታል። ማስክ የምለብሰው ዘመናዊ ለመሆን ሳይሆን ራሴን ለመጠበቅ ነው፣ ሌላው ሰው ላይ በሽታ ላለማስተላለፍ ነው ብሎ የማሰብ ተግዳሮት ገጥሞታል። የግብረ ኃይሎቹ የስምሪትና የግምገማ ስርዓት ወጥነት የተጓደለው ነበረ። ከወረዳ ጀምሮ ንዑሳን ኮሚቴዎቹም ወጥነት የተጓደለው ነበር። አቅደን በተነሳንባቸው ስራዎች ዙሪያ
ውጤት ያለ ማምጣት ያፈጻጸም ወጣ ገባነት ወይም ደግሞ ሹጉርጉርነት ለወራሹም ትኩረት ባለ መስጠት ወይም ደግሞ የተከተልነው ሊደርሺፕ ውጤት ስላላስመጣን በምን ፈልገው ልክ እንደ ግብረ ኃይል መራመድ አልተቻለም እንደ ወርየነውስ ኮሚቴው መራመድ አልተቻለም ሀብት አሰባሰብ ላይም ደግሞ ውስንነት ነበረበት ይህን መፍታት ብንችል ኑሮ ከዚህ በላይ ንቅናቄ ገቢ ማሰባሰብ ይቻል ነበረው በሽታውን መቆጣጠር የሚያስችል አቅም ፈጥር ነበር የሚል ሀሳብ አለኝ ሌላውን ሰው ከማሳመን በኩል የሰማው ህዝብ ሰፊ ሊሆን እንጂ ግን ያመነን ህዝብ በጣም ጥቂት ነው አላመነንም ሰው ኮሮና ገዳይ በሽታ አይደለም ተራ ጉንፋን ነው የሚለን ህዝብ በጣም ብዙ ነው ኮሮናን መከላከል ስንል በየቤተ ክርስቲያኑ ከእምነት ጋር የሚያያይዘው ሰው ብዙ ነው የሃይማኖት ተቋማት ጋር የሚሰሩ የሃይማኖት አባቶችን በዛ ልክ ማሳመንና እነሱ የስራው አጋር እንዲሆኑ በማድረግ በኩል የሚቀሩ ነገሮች አሉ የሀገር ሽማግሌዎችን በዚህ በኩል እንዲያግዙን ከማድረግ በኩል የሚቀሩ ነገሮች አሉ እነሱ ላይ ጠንካራ ስራ መስራት አለብን የሚል ሀሳብ አለ